ምዕራፍ ሁለት የኢትዮጵያ ታሪክ የነገደ ካም ዘመነ መንግስት ከ3500 ቅድመ ልደተ ክርስቶስ እስከ 1985 ቅድመ ልደተ ክርስቶስ ቀጥሎ የተዘረዘሩት ከኖህ በኋላ የነገደ ካም ነገስታት ተብለው የሚታወቁት ናቸው። በጣም ጥቂት ቀደምት ጻፍት ከኖህ ጀምረው ይዘረዝራሉ። ጥቂቶች ከካም ጀምረው ይዘረዝራሉ። ብዙ ከኩሽ ጀምረው ይዘረዝራሉ። በጣም ብዙዎች ከሰብታ ጀምረው ይዘረዝራሉ። ከዚያ ዝቅ የሚልም የለም፣ ከሰብታ ማለት ነው። ከዚህ ስማቸውን እስቲ ልጥራላችሁ። አንደኛ ንጉሥ ተብሎ በኢትዮጵያ ካም ኖ፣ ሁለተኛ ካም፣ ሶስት ኩሽ፣ ሰብታ፣ ኤሌክትሮን፣ ነቢር፣ አሜን አንደኛ፣ ነሴ፣ አቢስ፣ ታርኬም፣ ሰባ አንደኛ፣ ሳባኖቫ፣ ሳፎሪድ፣ አስክንዲ፣ ሆሂ፣ ሰጦ፣ አህያጥ፣ አድጋስ፣ ባኬንደን፣ መሊስ፣ ማንቱራይ፣ ሃያቃቤ፣ ራኩ፣ ድድሜ፣ ሶቢ 19ኛ ሲሆን አዜጋን፣ ፈሮን፣ ሱሃል፣ አቶላኒዝ፣ አሚን፣ ዳዌዛ ሁለተኛ፣ ራሚን፣ ጸሐቲ፣ መሰልኔ 23ኛ ነው፣ ዋኔና 24ኛ ነው። ከዛ ጲዮሪ አንደኛ ከ2000 እስከ 1985 ይመጣል። ከኖህ በኋላ ያሉት ተከታይ ነገስታት የነገደ ካም ነገስታት በሚል ስያሜያቸው እየተፈራረቁ እስከ ጲዮሪ አንደኛ ድረስ ቆይተዋል። ከነዚህ 25 ነገስታት የግዛት ዘመን ጀምሮ አሁን እስካለንበት ዘመን ድረስ በርከት ያሉ ነገስታቶችና ከተሞችና የነገስቶች መቀመጫ ሆነው አገልግለዋል። ረጅም ዘመን ባስቆጠረው የኢትዮጵያ ታሪክ ውስጥ የነገስታቱ መቀመጫ ወይም ዋና ከተማ የነበሩ ተብለው በውል የሚታወቁና ተደጋግመው የሚጠሩት ቦታዎች ጥቂት ይምሰሉ እንጂ በርከት አድርገን ስንዘረዝራቸው የሚከተሉት ይመስላሉ። ጎንደር፣ ጣና፣ ማንኩሽ፣ ቤንሻንጉል ውስጥ ቴብ፣ ላላይ ግብፅ፣ ናፓታ፣ ደንጎላ፣ በናፓታና በመርዌ በመካከል የሳባ ከተማ፣ መርዌ፣ አትባራ፣ አልፋ ገዳም፣ አፈረዋናት፣ ወንድ በሽርጣና፣ ኤሌፋንቲን፣ በደቡብ ግብፅ መረብ፣ ከሰነአ በስተ ምዕራብ ዛፍር፣ ደቡባዊ ኢራቅ መቋዲሾ፣ ዳጋ ስጢፋኖስ፣ ጣና፣ የሃ፣ ሐውዜን፣ መጠራ፣ ከስከስ፣ አዶሊስ፣ ግሉማክዳ፣ ተሆንዳ፣ ዛል አንበሳ፣ አክሱም፣ አክሱምና ጓ ጽዮን በጥምረት፣ አክሱም፣ ስንቅንቅን፣ አክሱም፣ ሮሃ፣ ላስታ፣ ተጉለት፣ ደብረ ብርሃን፣ ሐረር፣ የረር፣ እንፍራንስ፣ ጎርጎራ፣ ጎመንጌ፣ ያዘዞ፣ ጎንደር፣ ደብረ ታቦር፣ መቅደላ፣ ላስታ፣ መቀሌ፣ እንጦጦ፣ አዲስ አበባ ተብለው ሲዘረዘሩ እነዚህ ሁሉ ቦታዎች በተለያየ ዘመን የነገስታት መቀመጫ ሆነው ያገለገሉ ሲሆን በዚህም ዘመን የጥንቱ የኢትዮጵያ ግዛት ስፋት መረዳት እንችላለን። ሁሉም ነገስታት በመረጠውና አመቺ በመሰለው ቦታ መቀመጫውን ሲያደርግ የራሱ መነሻ ምክንያትም ይኖረዋል። ለምሳሌ ኖህ በኢትዮጵያ ምድር ቆይቶ ሲሞትና ልጁ ካም ተተክቶ ሲመራ ኖሮ፣ ከሞተ በኋላ ልጁ ኩሽ ተተክቶ የኩሽ ልጅ ሰብታ ደግሞ በአባቶቹ ምድር በኢትዮጵያ ንጉሥ ሆነው ከ2545 እስከ 2515 ቅድመ ልደተ ክርስቶስ ኢትዮጵያን አስተዳድሯል። ንጉሥ ሰብታ አጠቃላይ የሚገዛውን ምድር እየተዟዟረ እየጎበኘ በነበረበት ጊዜ የአባይን ወንዝ ሲቃኝ ጉዞውን ወደ ወንዙ መነሻ ያደርጋል። ከምንጩ እንደደረሰም በአንድ ኮረብታ ላይ ድንኳን አስተክሎ አካባቢውን ሲቃኝ የአካባቢው የተፈጥሮ ውበት እጅግ አስደነቀው፣ ማረከው። ይህም 32 የተለያዩ ወንዞች የሚገብሩለት የጣና ሐይቅ ለኑሮ ተስማሚ እንደሚሆን በመገንዘብ
ጉብታው ላይ ካለው አፈርዋናት ከተባለ ቦታ ላይ ሐይቁን ወንዙን ሲመለከት እጅግ በመማረኩ በዚያ ቦታ 9 በሮች የነበሩት ታላቅ ግንብ አስገንብቶ ወንድ በሽር ብሎ ሰየመው። ሌሎች የተዘረዘሩ ነገስታት በየአውራጃው ተበታትኖ ተሰራጭቶ ይኖር የነበረውን ሕዝብ ጠቅልለው ያስተዳድሩ የነበሩ ከቦታ ቦታ እየተዘዋወሩና በየጊዜው መቀመጫቸውን እየለዋወጡ ነበር። ነገር ግን በዋናነት በሰፊው የሚታወቁት መናገሻዎች ናፓታ፣ የሳባ ከተማ፣ መርዌ፣ አክሱም፣ ላስታ፣ ሸዋ፣ ጎንደር ናቸው። ይህም ሲሆን በጥንቱ ዘመን የቀድሞ ሰፊዋ ኢትዮጵያ አንድ ራሱን የቻለ አዳይ መንግሥት ነበራት ማለት ነው። የተጠቀሱት ቦታዎች የንጉሠ ነገሥት መቀመጫ ሆነው ያገለግሉ እንጂ የንጉሶቹ አይደሉም። በየቦታው የንጉሠ ነገሥቱ በታች የሆኑ የየግዛቱ ንጉሶች ይሾማሉ። የዘመናዊት ኢትዮጵያ የታሪክ አባት የሚባሉት ፕሮፌሰር ባህሩ ዘውዴ እውነተኛው የኢትዮጵያ ታሪክ አጀማመርን ለማወቅ የጽሑፍ መረጃዎች ብቻቸውን ብዙም አያራምዱን ባይ ናቸው። በእርግጥም እንደዚያ ነው። ምክንያቱም በአገራችን ተጠብቆ ለትውልድ የተላለፈው ታሪክ የነገሥታቱ ስም ዝርዝርና የገዙበት ዘመን ብቻ እንጂ ዝርዝር ሥራቸው በተለይ የጥንቶቹ ተጽፎ ስላልተገኘ፣ ይህም ብቻም ሳይሆን መነሻቸውን ታሪከ ነገሥት ያደረጉ ቀደምት ጸሐፍት መነሻ ብለው በጋራ የወሰኑትና የተስማሙበት መዳረሻም የለው። እንደተባለው አንዳንዱ ከኖ፣ ከሌላው ከካም፣ የቀረው ከኩሽ ሲጀምር በርከት ያሉት ከሰብታ ይነሳሉ። በተጨማሪም የአንዱ መነሻ ከንግሥት ሳባ ትሆንና 3000 ዓመት ተብሎ ሲወሰን፣ ሌሎች የባቢሎን ግንብ ግንባታና የቋንቋ ድብልቅልቁን እንዲሁም የሕዝቦች ብተና በተከሰተበት ጊዜ ከመካከለኛው ምስራቅ ፈልሰው የመጡ የኩሽ ዘሮች ኢትዮጵያን ቆረቆራት ብለው ታሪኩን ወደ 4000 ዓመት አስጠግተው ይነሳሉ። ይህን አቋም የያዙት ቀላል ቁጥርም የላቸው ብዙዎች ናቸው። ሌሎች ደግሞ ከግብፅና ከሌሎች ቀደምት ታሪክ ካላቸው አገሮች በየጊዜው የነገደ ኩሽ ዘሮች ወደ ኢትዮጵያ እንደገቡ ለመገመት ይዳዳሉ። ሌላውም ይላል ጥቂቶቹ እንዳየነው ከኖ ጀምረው የሚያሳምነውን የሚያስኬደውን እውነታውን ያለው ከኖ ጀምረው በጻፉ ጸሐፍት ዘንድ ነው። ይህንኑ እውነታ እያጠናከሩና እያጸኑ ለመቀጠል ያመች ዘንድ ስለ ባቢሎን፣ ስለ ግብፅ የሚመለከቱ ታሪኮችን ራሳቸውን የቻሉ አንዳንድ ምዕራፍ በመስጠት ለማየት እንሞክራለን። ያን ስናደርግ ሌላው ምዕራፍ ስለ ተሰጣቸው ብቻ ከነገደ ካም ዘመነ መንግሥት ታሪክ ወጥተን ሌላ ታሪክ ጀመርን ማለት ግን አይደለም። ለበየብቻ መሰፈር ስላለባቸው ነው። ምዕራፍ 3 ኢትዮጵያና ባቢሎንን ቀጥለን እንመለከታለን። ቻናላችንን ሰብስክራይብ፣ ላይክ፣ ኮመንት፣ ሼር ያድርጉ። እናመሰግናለን። እንቀጥላለን።